በአዲስ አበባ በተያዘው አመት ህዝቡን ተጠቃሚ የሚያደርጉ 12000 ፕሮጀክቶች መገንባታቸውን ከንቲባ አዳነች አቤቤ ተናገሩ። ከንቲባው ይህን የተናገሩት ከወረዳ እስከ ማዕከል የሚገኙ አመራሮች የተሳተፉበት የአመቱን የአፈጻጸም የግምገማ መድረክ በቢሾፍቱ ሲከፍቱ ነው። እነዚህ የልማት ስራዎች ስኬታማ የሆኑት አመራሩ በብሔር በሃይማኖት ሳይሳብ በቁርጠኝነት ተናቦ በመስራቱ ነው ብለዋል። ከህብረተሰቡ ጥያቄ አንጻር ይህ ልማት በቂ አይደለም፣ ብዙ ሊሰራ ይገባል ነው ያሉት ከንቲባዋ። ከአምስት ዓመት እስከ ሰባት ዓመት ይፈጁ የነበሩት የልማት ስራዎችን በአንድ ዓመት ማከናወን መቻሉንም ጠቅሷል። ህብረተሰቡን የሚያስመርሩ የአገልግሎት አሰጣጥ ችግሮችን በቀጣይ አዲስ ዓመት በማሻል ህዝቡን በተገቢው መንገድ ለማገልገል መተማመን ላይ የሚደረስበት መድረክ መሆኑ ከንቲባ አዳነች አቤቤ ጠቅሰዋል። በመሬት ግንባታ ፍቃድና ፕላን ኮሚሽን የሚስተዋሉ የአገልግሎት አሰጣጥ ችግሮች ጉቦና ሌብነትን መከላከል ላይ በዚህ ጉባኤ ስምምነት ይደረስባቸዋልም ብለዋል። የአመራር ተነሳሽነትና የመወሰን አቅምን የመሳሰሉ ሁኔታዎች በትኩረት ይገመገማሉም ተብሏል። እዚህ ሁሉ ድምር ህዝቡ የሚያነሳቸውን ቅሬታዎች በመፍታት አመራሩ ህብረተሰቡን በፈገግታ ተቀብሎ በማስተናገድ የሚሆነውን ይሆናል፣ የማይሆነውን አይሆንም በማለት ጥራት፣ ፍጥነትና ቀልጣፋ አገልግሎት እንዲሰጠው ማስቻል ነው የሚለውንም ከንቲባዋ ጠቅሰዋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሁነቱ እየተካሄደበት ካለው ከአዳማ በቀጥታ መስመራችን ላይ ጥላሁን ካሳ ይገኛል። ጥላሁን እንዴት ውለሃል? እስኪ አጠቃላይ በከንቲባዋ የመክፈቻ ንግግር ላይ በጥቂቱ ካነሳናቸው ሀሳቦች ባሻገር የተነሱ ጉዳዮች ምን ምን ነበሩ? እንግዲህ በአዲስ አበባ ከተማ አስተዳደር በ2015 ዓመተ ምህረት የተተገበሩ ዋና ዋና የልማት ስራዎችና አጠቃላይ እንቅስቃሴዎችን በተመለከተ የአፈጻጸም ግምገማ ነው በአዳማ ዛሬ የተጀመረ ማለት ነው። ሶስት ይቆያል። በዚህ ጉባኤ ላይ ከወረዳ እስከ ክፍለ ከተማ የሚገኙ እንደዚሁም እስከ ማዕከል ያሉ የአጠቃላይ የመንግስትና የድርጅት አመራሮች ተሳትፎበታል። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ በዚሁ በመክፈቻ ንግግር ላይ ቀደም ሲል ተላለፈው መረጃ ባሻገር ከግማሽ ሚሊዮን በላይ ዜጎች በዚህ ዓመት የስራ እድል እንደተፈጠረላቸውና እንደዚሁም ደግሞ የደሃ ደሃ ለሚባሉ የከተማዋ ነዋሪዎች ከ6000 በላይ ቤቶችን አስተዳደሩ ከተለያዩ በጎ አድራጊና ባለሀብቶች ጋር በመተባበር ገንብቶ የመኖሪያ ቤት ችግራቸው እንደቀረፈላቸው የዚህ ዓመት ዋና ዋና ከሚባሉ ውጤቶች ተጠቃሾች ናቸው። በተለይ ህብረተሰቡ የሚያነሳቸው በርካታ የልማት ጥያቄዎች አሉ። የሚገኙ የአስተዳደሩ አካላት በተለይ እንደምናውቀው የከተማው አስተዳደር ከንቲባን ጨምሮ ሁሉም የካቢኔ አባላት ክፍለ ከተሞችን ተከፋፍለው እገዛ ከማድረጋቸው ጋር ተያይዞ ህብረተሰቡ በቀጥታ ያነሳቸው እንዲፈቱላቸው የጠየቁ የልማት ስራዎች አሉ። እነዚህን ታሳቢ በማድረግ የአዲስ አበባ ከተማ አስተዳደር በዚህ ዓመት ከአመታዊ በጀቱ 60 ቢሊዮን ብር በላይ ለካፒታል በጀት በማዋል የተለያዩ ዘላቂ ልማት ስራዎችን ማከናወኑን ወይዘሮ አዳነች በሪፖርቷ አንስተዋል። ከዚህ ባሻገር 130 ሺህ የሚሆኑ የጋራ መኖሪያ ቤቶች በተለያዩ ምክንያቶች ሳይጠናቀቁ መቆየታቸውና ይህንን በተለይ ክፍያ ከፍሎ ቆጥቦ ቤት ደርሶት ግን መግባት ያልቻለ ብዙ ዜጎች አሉና እነዚህን ችግሮች በመቅረፍም አስተዳደሩ ምቹ በማድረግ የተወሰኑ በጣም በርካታ የሚባሉ የግንባታ ስራዎችን በማከናወን ባለሀብቶች፣ ባለድለኞች ቤት ውስጥ እንዲገቡ የማድረግ ስራ ከዓመት አፈጻጸም ቀዳሚ ተደርጎ የሚጠቀስ ነው። ይህም ብቻ ሳይሆን በተለይ የኑሮ ውድነትን ለማቅለል የከተማ አስተዳደሩ 8 ቢሊዮን ብር ድጎማ በማድረግ የህዝቡን ችግር የመቅረፍ ስራ ላይ ትኩረት አድርጎ መስራቱ እና በሁሉም የልማት መስኮች ሲታይ በተለይ ስኬታማ ስራዎች ተሰርቷል ነገር ተነስቷል በሪፖርታቸው። ለዚህ አፈጻጸም በዋነኝነት ምክንያት ተደርጎ እሳቸው የጠቀሱት የከተማ አስተዳደሩ ከታች እስከላይ ያለው አመራር በዚህ በብሔር በሃይማኖትና በተለያዩ መልኩ ሳይሳሳብ እንደዚሁም ደግሞ ለእኔ ለሱ ምናምን ባባል በቁርጠኝነት ስራዎችን ማከናወን በመቻሉ ይህ ውጤት መገኘቱን ያነሱት እንግዲህ በሚቀጥሉት 3 ቀናት ዛሬን ጨምሮ በሚቆየው መድረክ አመራሩ በቡድን ተከፋፍሎ ለምሳሌ የተገኙ ውጤቶች ወይም ስኬቶች ምክንያታቸው ምንድን ነው? የትኛው አመራር ነው በትጋት የሰራው? ቁርጠኛ የነበሩ የትኛው ነው? አንዳንድ ቦታ ጠንካራ አፈጻጸሞች ሲታዩ፣ አንዳንድ ቦታ ደግሞ ትንሽ ደከም ያሉ ነገሮች ይታያሉ። ቡራቡሬ ሊሆን ያስቻሉ ነገር ምንድን ነው? ለምሳሌ በመሬት በፕላን ኮሚሽን እና እንደዚሁም በግንባታ ፍቃድ የሚታዩ የዚህ የጉቦ የሌብነት
ህብረተሰቡን በአግባቡ ያለማስተናገድ እንደዚህ አይነት የመልካም አስተዳደር ችግሮች ይነሳሉ እና ይህንን በአጠቃላይ የሚገመገምበት ነው። በሶስት ቀናት ውስጥ በሚደረገው ውይይት ይሄ ከታች እስከላይ ያለው የአስተዳደሩ ያመራር አካል ህብረተሰቡን ዝቅ ብሎ ለማገልገል በሚያስችለው መልኩ እነዚህን ችግሮች በደንብ በአግባቡ ለይቶ በተለይ በ2016 ዓ.ም ህብረተሰቡ ከሚማረርባቸው ዘርፎች ቀደም ሲል ተጠቀሱ የዚህ መልካም አስተዳደሮት ያገልግሎት አስተዳደር ችግሮች እነዚህ ናቸው። እነዚህን በመለየት ለመፍታት መተማመን ላይ ይደረሳል የሚል ተነስተዋል። የቀሪ መረጃዎችን እየተከታተልን እናደርሰንም ይሆነው ያለኝ መረጃ ይሄ ነው። ተላውን ለመረጃዎች እጅግ አድርጌ አመሰግናለሁ።